ፋና ብሮድካስቲንግ ኮርፖሬት እና ጎንደር ዩኒቨርሲቲ የሬዲዮ የዩኒቨርሲቲ የማህበረሰብ ሬዲዮ ለመገንባት ስምምነት ላይ ደርሰዋል። አው የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን በስምምነቱ ስነ ስርዓት ላይ እንደገለጹት ፋና የስቱዲዮ ግንባታው እንዲሰራልን የመረጥነው በብዙ ምክንያቶች መሆኑን ተናግሯል። ፋና የድሬዳዋ ዩኒቨርሲቲን ጨምሮ በተለያዩ ቦታዎች የገነባቸው ስቱዲዮዎች ጥራታቸውን የጠበቁ መሆናቸው ምርጫችንን ለመሆኑ ምክንያት ነው ብለዋል። በጎንደር ዩኒቨርሲቲ የሚገነባው የማህበረሰብ ሬዲዮ ስቱዲዮም ጥራቱን የጠበቀ እንደሚሆን ምንም ጥርጥር የለንም ነው ያሉት። በጥራትም ከጊዜ ማቋያ የተሻለ ነገር ባጭር ጊዜ ታደርሱላላችሁ የሚል እምነት አለኝ። ግንኙነታችን የብቻ አይደለም የቆየ ነው። የሳምንታዊ ፕሮግራም አለን። በቻልነው መጠን አብረን እንሰራለን እንተጋገዛለን። እዚህ ቀደም በተወሰነ መልኩ ቢሆን በመማር ማስተማሩም በትምህርት ጥልም ወደፊትም ተመጋጋቢ ነው። ዩኒቨርሲቲው እናንተው እኛና አመርታለን እናንተ ተቀበላላችሁ። ግን ጥራት ግን በሁሉም ካልተሰራ ሊመጣ ይችላል። ስለዚህ ይሄን ጥራት ለማስተበቅ ተደጋግፈን መስራት አለብን። ስለዚህ ከዚህ አኳያ ይሄንን ለትውልድ አስባችሁ ይሄን ነገር ለማድረግ ስለተዘጋጃችሁ በጣም አመሰግናለሁ። የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው በበኩላቸው ፋና ብሮድካስቲንግ ኮርፖሬት ከዚህ በፊት ለስልጤ ማህበረሰብና ለድሬዳዋ ዩኒቨርሲቲ ደረጃቸውን የጠበቁ የማህበረሰብ ሬዲዮ ስቱዲዮ ግንባታ ያከናወነ መሆኑን ተናግረዋል። ለጎንደር ዩኒቨርሲቲም በዘመናዊ ግብዓቶች የታገዘና የወደፊቱን አገልግሎት ታሳቢ ያደረገ ስቱዲዮ እንደሚገነባም ነው የገለጹት። ጎንደር ዩኒቨርሲቲ በተለይም በጤናው ዘርፍ በማህበረሰብ አገልግሎት ያለው ልምድ ለሌሎች አካባቢዎችም ትልቅ ተሞክሮ የሚሆን ነው። ከዚህም ባሻገር ደግሞ በሕግ አገልግሎትም በማማከርም ለማህበረሰብ የሚያደርጋቸው የልምድ ልውውጦችና የነጻ አገልግሎቶች በሁሉም አካባቢ ያሉ ዩኒቨርሲቲዎች ህብረተሰቡ ሊያገለግሉ የሚችሉባቸውን አማራጮች እንዲያዳርስ ያደርጋል። ፋና ደግሞ በዚህ በኩል ሁሉንም ሀገሪቷ ሙሉ በሚባል ደረጃ ተደራሽ ሚዲያ ነው። በሬዲዮ ብንወስድ ከ10 በላይ ኤፍኤሞች አሉ። በአማራ ክልል ብንወስድ 3 እዚህ ጎንደር ከተማ ጨምሮ ኤፍኤሞች አሉ። የበለጠ ደግሞ ተቀራርበን መስራታችን መረጃዎቹ የተናበቡ ዕውቀት ተኮር እንዲሆኑ ማህበረሰብ ተኮር እንዲሆኑና ነገን የተሻለ እንዲያደርጉ በጣም ትልቅ አቅም አለው ብለን ነው የምንወስደው። አሰራራችን ከአካባቢው ማህበረሰብ ጋር የሚሰሩ ስራዎችን ብቻ ሳይሆን ከማዕከልም ለተሞክሮ የሚሆኑ የኔትወርኪንግ ወይንም ደግሞ በሊንክ እናሰራጭበት ስለሆነ በጎንደር ዩኒቨርሲቲ የሚሰሩ የማህበረሰብ አገልግሎቶች እዚህ ብቻ ታጥረው የሚቀሩ ሳይሆን ሌሎች አካባቢዎችም እንዲደርሱ በማድረግ ውስጥ ትልቅ እድል ይፈጥራል ብለን እናምናለን።